ሰላም ጤና ይስጥልን የተከበራችሁና የተወደዳችሁ የኢትዮ ኒውስ ተከታታዮቻችን፣ ይህ ነጻ አንደበት የመረጃ ሰዓታችን ነው። ለዚህ ሰዓት የተመረጡ ሰበር የግንባር መረጃዎችና ሌሎች ወቅታዊ ጉዳዮችንም የምንዳስስ ይሆናል። እኔ ራውድ አዲስና በለጠ ካሳ አብረናችሁ ቆይታ እናደርጋለን። እስከ ፍጻሜው አብራችሁን ቆዩ። በሌ እንዴት አደርክ? ባንተ በኩል ያሉ መረጃዎችን አስቀድም። አመሰግናለሁ ራውዳ። የተለያዩ መረጃዎች አሉን። በራያ፣ በማይጨው፣ በአዲሃትታት፣ በአምባጫራ፣ በህዋኔ፣ ሀውዜን፣ ወርቃምባ፣ ወደ ተንቤን እንዲሁም ደግሞ ወደ አድዋ ዙሪያ መረጃዎች አሉን። ወደ እነዛ መረጃዎች ከመሄዳችን በፊት ግን መጀመሪያ ከዋልድባ ይመጣልንን መልእክት እናቅርብ። ምንድን ነው የሚለው መልእክቱ? ለአንድ አመት ከአራት ወር በላይ በህወሀት ወራሪዎች ተይዞ የነበረው ታላቁ የዋልድባ አብረንታት አንድነት ገዳም ነጻ ወጥቷል። የህወሀት ወራሪ በዚህ ገዳም ቤተ ምናስም መነኩሳትን ሲያሰቃይ ከርሟል። በዚህ አንድ አመት ውስጥ መነኩሳት ተገድለዋል። መነኩሳቱ ቤቶቻቸው ተዘርፈዋል። ቀፎ ቤቶች ተቃጥለዋል። የቁም እንስሳት ተዘርፈዋል። የመነኩሳቱ ቀለብ ተዘርፈዋል። ለገዳሙ ገቢ የሚያስገኙ የተብለው በማይጠብሪና በአዳርቃይ የነበሩ የዋልድባ አብረንታት ገዳም ቤተ ምናስ ቤቶች እና ንብረቶች ተቃጥለዋል። ዘንድሮ የዋልድባ አብረንታት ገዳም ዘቤተ ምናስ ከማንም በላይ ከፍተኛ መስዋዕትነት ሲከፍል ከርሟል። አሁንም ቢሆን መንግስት ገዳሙን ነጻ ወጥቷል ብሎ የሚተወው ጉዳይ መሆን የለበትም። ምክንያቱም የዋልድባ አብረንታት ገዳም ሰፊና ብዙ ዋሻዎች አሉት። ታላቅና ሰፊ ገዳም ነው። ይህንን ጠንቅቆ የሚያውቀው የህወሀት ታጣቂ በአዳርቃይና በማይጠብሬ በኩል በአስገደ ጽምብላና በሌሎች አካባቢዎች በወገን ኃይል ሲመታና ሲባረር መጠጊያና ማምለጫ የሚያደርጋቸው እነዚህን የገዳሙን ዋሻዎች ሊሆን ይችላል። እነሆ ቢሆንም ባይዳ፣ በማይዳ ጉሳ፣ በእንስያ ጃማ ወንዝ መጠጊያ አድርገው የማይተክሊት ልጆች በአንበርብር ተክላይ በተባለ የታጣቂዎች መሪ የሚመሩ በዚህ አካባቢ እየተንቀሳቀሱ ነው። ማይዳ ጉሳ፣ አዩ ሆሎ፣ ዶንዶሮቅ አካባቢ ትኩረት ተሰጥቶ እነዚህን ታጣቂዎች ከአካባቢው ጨርሶ ማባረርና መደምሰስ ያስፈልጋል ይላል። እዚያ ይመጣል መልእክት ነው። እንግዲህ ያው ይሄ ምንድን ነው ይህን መልእክት ማቅረብ ያስፈለገው ተከዜ ሸለቋማ አካባቢዎች ህወሀት በስፋት ከሚንቀሳቀስባቸው አካባቢዎች አንዱ ይሄ አካባቢ ነው። በተለይ የዋልድባ ገዳም ካለው ስፋትም አንጻር በርካታ ዋሻዎች፣ ትልልቅ እና ሰፊ የደንና የጫካ ሽፋን የሚገኝበት ስለሆነ ይህንን ከደደቢት ትይዩ የሚገኝም ቦታ ከመሆኑ አንጻር ይሄ ቦታ አሁንም የበለጠ ትኩረት ያስፈልገዋል ነው የሚሉት እዛ መልእክቱን የላኩልን ሰዎች። ስለዚህ አሁን በተጠቀሱት ቦታዎች ላይ ትኩረት ተሰጥቶ በዛ አካባቢ የሚንቀሳቀሱት ታጣቂዎችና ታጣቂዎችን እያስተባበረ ያለውም ሰው አብሮ እዚህ ተገልጿል። በዚህ ልክ የበለጠ ትኩረት ተሰጥቶት ገዳሙ ምንም አይነት አደጋ ሳይደርስበት ወደፊት ልኖ ተጠብቆ እንዲቀጥል ነው የሚሉት። እንግዲህ ይሄ የሃይማኖት ቦታ ነው። የህወሀቶች በትጥቅ ትግል ጊዜ በደርግ ጋር በነበረውም በኋላም አሁንም በተለያዩ ጊዜያት አካባቢውን የታጣቂዎች መመሸጊያ ያደርጉታል፣ ገዳሙን የጦር ቀጠና ያደርጉታል። ና ከዚህ አንጻር ትኩረት ይሰጠው ነው። ላለፉት ሁለት ዓመታት ገዳሙ ውስጥ የደረሱት ግፍና ሰቆቃዎች በዚህ ውስጥ ቀርበዋል። የወደሙ ንብረቶች፣ መነኩሳቶቹ የተገደሉት አጠቃላይ ና ይህንን ነው ትኩረት እንዲሰጥላቸው የሚጠይቁት። እንደው በተደጋጋሚ የሚገለጽ ቢሆንም ዋልድባ ገዳሙ በስፋት ሲታይ ከአንድ የገጠር ወረዳ ጋር ተስተካካይ የቆዳ ስፋት ያለው ነው። ከ314,000 ሄክታር በላይ ስፋት እንዳለው ነው የመረጃ ምንጮቹ የሚጠቁሙት። ከዚህ እንግዲህ መልእክቶቻችን ወደ ሌሎች አካባቢ ግንባር መረጃው ስንሄድ ራያና አካባቢ ያሉትን መረጃዎች እናስቀድም። ራያ የኮኩፍቶ ተብሎ የሚጠራው አካባቢ ሩፋኤል ጸበል አካባቢ ውስጥ በርካታ የህወሀት ታጣቂዎች ጸበል ቦታ ሩፋኤል ቤተክርስቲያኑ አካባቢ ቤተክርስቲያኑና ጸበሉን እንደ ምሽግ አድርገው ሲጠቀሙበት የነበረው እነዚህ በጥንቃቄ በተደረገ ከበባ አብዛኞቹ እጅ እንዲሰጡ ተደርገዋል። እዚሁም ሌላ አቡ ሀሻግ ተብሎ የሚጠራ መስጂድም እዚህም አካባቢ ገብተው የነበሩ የህወሀት ታጣቂዎች እንዲያዙ መደረጋቸው ነው የተሰማ። እንግዲህ በዚህ በሁለቱ ቦታዎች ላይ በቤተ እምነቶች ነው የህወሀት ታጣቂዎች ተጠልለውና የቤተ እምነቶቹን ነው ለጦር መጠለያ እያደረጓቸው ያሉት ማለት ነው። እና በዚህ በኩል በርካቶቹ ተይዘው ምርኮኛ እንደሆኑ ነው እየተሰማው። ልብስ ቀይረው ይንቀሳቀሱ የነበሩ ከ551 በላይ ምርኮኞች በአለማጣ ከተማና በተለያዩ ነጻ በወጡ የራያ አካባቢዎች ተይዘዋል የሚል መረጃ ደርሶናል። ከነዚህ ውስጥ 49 የሚሆኑት ዝቅተኛና መካከለኛ የህወሀት አዋጊዎች የነበሩ እንደሆኑ ተገልጿል። በእነዚህ ሰዎች ጋር አብሮ በራያ ግንባር እና በዚህ በማይጨውም በዋግም አካባቢ ያለው
የህዋት የታጣቂዎች ስም ዝርዝርና የስምሪት ተዛዝም አብሮ መረጃው መገኘቱን ነው የመረጃ ምንጮቻችን የገለጹልን። አዲሃተቷ ተብላ የምትጠራ ቦታ እንግዲህ ያው ስለቃሉ አጠራሪ ቅርታ እዚያ አካባቢም በርካታ የህዋት ታጣቂዎች ከጥቅም ውጭ ተደርገዋል የሚል መረጃ አለን። በር ተክላይ ተብሎ የሚጠራው አካባቢ ለሶስተኛ ጊዜ የደፈጣ ጥቃት ለማድረግ የሞከሩ የህዋት ታጣቂዎች ላይ እርምጃ መወሰዱ ነው የተገለጸው። እንግዲህ ይህ ቦታ በጣም ወሳኝ ከሚባሉና በግንባሩ አካባቢ ሁነኛ ጠቀሜታ ካላቸው ቦታዎች አንዱ ስለሆነ ነው በዚህ ቦታ ተደጋጋሚ ሙከራ እያደረጉ ያሉት ብለዋል የመረጃ ምንጮቻችን። ሌሎች እንግዲህ የኢትዮ ኒውስ የመረጃ ምንጮች እንደጠቀሱት የአምባጫራ ተብሎ የሚጠራው አካባቢ ዛሬም እንደተከበበ ነው ይህ ተራራ። ይህ ቦታ ከማይጨው አካባቢ የህዋት ታጣቂዎች ወደ ከተማው ዙሪያ ሲመጡ ወደ ሶስት አቅጣጫዎች መሸሻቸውን ከትላንትም ጀምሮ እየገለጽ ነበረ። አንዱ ከማይጨው ወደ መሆኒ በሚወስደው መንገድ ላይ የተደበቁበት ቦታ አምባጫራ ተብሎ የሚጠራ ተራራማ ዙሪያ ነው እና ይሄ ተራራ ላይ ከበባ እየተደረገ እና በተመረጡ ቦታዎች ላይ ድብደባ እየተደረገ እንደሆነ ዛሬም የመረጃ ምንጮቻችን አጠናቅረዋል። ይህ ቦታ ማይጨውና የመሆኒን የላይኛውና የታችኛውን መስመር ለማገናኘት ሁነኛና ወሳኝ ቦታ ነው በዚህ በግንባሩ ብለዋል የመረጃ ምንጮቻችን። ሌላው እንግዲህ ከማይጨው ወደ አበርገሌ አቅጣጫ ወደፊት ለፊት ወደ አምባላጌ ተራራ የሄዱት ታጣቂዎችም እንግዲህ በተመሳሳይ ሁኔታ ነው ያሉት። ያው እንግዲህ የማይጨው ከተማ ከሞላ ጎደል ያው በጥንቃቄ በሚባል ደረጃ የተያዘ እንደሆነ ነው የመረጃ ምንጮቻችን የገለጹት። ከማይጨውና ከመሆኒ አቅጣጫዎች ሁለቱ መንገዶች የሚገናኙበት ቦታ እንግዲህ ከመቀሌ በቅርብ ርቀት ህዋኔ ተብሎ የሚጠራ ቦታ አለና ይሄ ቦታ ከአባላ ጋር በአስተማማኝ ሁኔታ በትይዩ እንቅስቃሴ የተደረገበት እንደሆነ ነው የተገለጸው። ምናልባት ህዋኔ የሚባለው ቦታ በዚህ ሁኔታ ካለ ከዛ በታች በማይጨውም በመሆኒና በዛ አካባቢ ያሉ የህዋት ታጣቂዎች ጣፈንታ ሙሉ በሙሉ እንግዲህ እጅ መስጠት ነው የሚሆነው ማለት ነው። ከአባላ ደንዴራ ወደ ሮኬት መቀሌ ተብሎ ወደሚጠራ አቅጣጫ ያሉት ነገሮች ጥሩ ናቸው። ከአባላ በስተ ምዕራብ በኩል ወይ ደግሞ እንግዲህ ከዚህ ከአለማጣ ወደ መቀሌ ለሚሄድ ሰው በስተ ቀኝ ባለው ማለት ነው ይሄ አዲ ጉዶም ተብሎ የሚጠራው አካባቢም እንደዚሁ በቅርብ ከበባ ውስጥ መግባቱ እየተገለጸ ነው። መቀሌ ዙሪያ ያሉ ናቸው እነዚህ እንግዲህ ይሄ አባላና አጉላ ተብሎ የሚጠሩት ለመቀሌ ቅርብ ርቀት የሆኑ ግንባሮች ናቸው። ይሄ አጉላ ተብሎ የሚጠራውም እንግዲህ ከአፋር የመጣ የወገን ኃይል አሁንም በዛው መስመር ከበባ እያደረገ እንደሆነ ነው እየተሰማው። እነዚህ እንግዲህ የመቀሌና የራያ አካባቢ አሁናዊ መረጃዎች ናቸው። ከዚህ ቀጥሎ እንግዲህ ወደ አድዋና ተንቤን ባሉ መረጃዎቻችን ስንሄድ ወርቃምባ ተብሎ የሚጠራው ቦታ አሁንም እንደተከበበ እንደሆነ ነው የመረጃ ምንጮቻችን የገለጹት። በዚህ አካባቢ አሁንም በተመረጡ ቦታዎች ላይ አየርና የከባድ መሳሪያ ድብደባ እየተደረገ ነው። በዚህም ሰው ሰራሽና የተፈጥሮ የህዋት ምሽጎች ብዙዎቹ እየተደመሰሱ እንደሆነ ነው እየሰማን ያለ ነው። በዚህ ከወርቃምባ በዋናው መስመር ሳይሆን ወርሰጌ ተብሎ የጣሊያን ገዳም ተብሎ የሚጠራ አንድ ቦታ አለ። መድኃኔዓለም ፍልፍል ዋሻ ተብሎ የሚጠራም አለታማ አካባቢዎች አሉ። ወደ እነዚህ ቦታዎችም ዋና ዋና ተፈላጊ የህዋት ሰዎች ከአድዋና ከአካባቢው ሸሽተው ሳይሄዱ እንዳልቀሩ የመረጃ ምንጮቻችን ቅድመ ግምታቸውን እየሰጡ ነው። ይሄ መድኃኔዓለም ፍልፍል ዋሻ የሚባለው ባለታማ ቦታዎች ባለታማ እና ገደላማ የሆነ እጅግ አስቸጋሪ ቦታ ነው። ውርሰጌ የጣሊያን ገዳም የሚባለውም እንደዚሁ እንግዲህ እነዚህ መንፈሳዊ ቦታዎች ናቸው። ከዛ በፊት እንግዲህ አድዋ ዙሪያ አቡነ ገሪማ ገዳም ዙሪያ እንግዲህ በርካታ ታጣቂዎች መያዛቸውን የታጣቂ አመራሮች መያዛቸውን እየገለጽ ነበረ። በታችኛው በዚህ በአለማጣም እንግዲህ ይሄ መሆኒ ዙሪያ ይሄ ኩኩፍቱ ሩፋኤል ጸበልና አቡ ሀሻግ መስጂድ ላይም ያለውን ነገር እየገለጽና አሁን አብዛኛው አይደፈሩም ወደሚባሉ ቦታዎች ወይ ደግሞ አይገመቱም የሚባሉ የሃይማኖት ቦታዎችን ነው መጠለያም እነሱን ተገና አድርገው ነው ካሁን በፊት ይህንን በሰሜን ወሎ በተለይ ጋሸና በነበሩበት ጊዜ አብያተ ክርስቲያናትን ልደታ ቤተ ክርስቲያን፣ ሚካኤል ቤተ ክርስቲያን ቤተ ክርስቲያኖች ውስጥ አስገብተው መድፍ ጠምደውበት እንደነበር የምናስታውሰው ነው። አሁንም በተመሳሳይ ሁኔታ ነው ይህንን እያደረጉ ያሉት እና እነዚህ ቦታዎች ጦርነት ሊደረግባቸው የማይችሉ በዓለም አቀፍ ድንጋጌ ጭምር የተከለከሉ ቦታዎችን መሆናቸውን እያወቁ ነው ይህን እያደረጉ ያሉት የሚሉ አሉ። እንግዲህ ከአድዋ ከተማ አቅራቢያ መንገድ ለመዝጋት የተንቀሳቀሱ ታጣቂዎች እነዚህ ሙሉ በሙሉ እርምጃ እንደተወሰደባቸው ነው እየሰማ ነው። ሌላው ይሄ
ስንቃጣ ተብሎ የሚጠራው ቦታ እንግዲህ ትላንትና ይሄንን ቦታ ያድማይ ተመልካቾቻችን የተለያየ የስም አጠራሩ ላይ አስተያየት እየሰጡ ነበር። አንዳንዶቹ ስንቃጣ ተብሎ ነው የሚጠራው፣ አንዳንዶቹ ስንቃጣ ነው፣ አንዳንዶቹ ደግሞ ሰንቀጣ ተብሎ ነው የሚጠራው ይላሉ ነበር። ለማንኛውም እንግዲህ በአካባቢው ያለው ማህበረሰብ በሚጠቀምበት ልክ እሱን ግምት ውስጥ አስገብተው መረጃው እንዲወስዱ እንፈልጋለን። ይሄ ስንቃጣ ተብሎ የሚጠራው አካባቢ ሃውዜን መስመር፣ ይሄ ጽጌረዳ፣ አዲ አምዳይ፣ አፍቃራ፣ ምጋብ፣ አዲ አገዋ የሚባሉ እነዚህ አስቸጋሪ አካባቢዎች እንግዲህ ከሞላ ጎደል ነጻ እየወጡ እንደሆነ ነው እየተሰማው። እንግዲህ ከዋናው መስመር ከአድዋና ከአዲግራት አካባቢ በርካታ የህወሓት ታጣቂዎች የተበተኑባቸው አካባቢዎች እነዚህ ናቸው እና ዋናው መስመር የሚገኙትን ከተሞቹን ግምት ውስጥ አስገብቶ በእነዚህ አካባቢ የተበተነ የተንቀሳቀሱ የህወሓት ታጣቂዎች ላይ ነው እርምጃ እየተወሰደ ያለው። እዚህ ሃውዜን እንግዲህ ትላንትና ነጻ መውጣቱን ገልጸናል። ይሄ ጽጌረዳ ተብሎ የሚጠራው አካባቢም ያሉት አስቸጋሪ መልካም ምድሮች ነጻ እየወጡ እንደሆነ ተገልጿል። አፍቅራ፣ መጋብ፣ አዲጋገዋ እነዚህ አካባቢዎች አልፎ አልፎ አሁን የተኩስ ድምጽ የሚሰማባቸው አካባቢዎች እንደሆኑ ነው እየተሰማ ያለው። እንግዲህ በአጠቃላይ በአሁኑ ሁኔታ ሲታይ እዛ አካባቢ ያለው ሁኔታ ይህንን ነው የሚመስለው። እንግዲህ ምንም ጦርነት የሌለባቸው ብዙዎቹ አሁን የትግራይ አካባቢዎች ብዙም ጦርነት የሌለባቸው ብዙዎቹ ነጻ የወጡ ናቸው። እንግዲህ ከሽራሮ እስከ ሽሬ ያለው፣ ከተከዜ እስከ ሽሬ ያለው፣ ከደደቢት እስከ ሽሬ ያለው፣ ከሽሬ አክሱም አድዋ ድረስ በዚህኛውም እንግዲህ የአፋርና የመቀሌ ትይዩ ቦታዎች እነዚህ አካባቢዎች አብዛኞቹ ነጻ መውጣታቸውን ነው የመረጃ ምንጮቻችን የሚያመላክቱት። ያው እንግዲህ ብዙዎቹ አሁን ግንባር ተብሎ ሊጠሩ የሚችሉት አካባቢዎች ከመቀሌ ከተማ ከመቶ ኪሎ ሜትር ባነሰ እርቀት የሚገኙ አንዳንዶቹም በ20ና በ25 ኪሎ ሜትር እርቀት የሚገኙ አካባቢዎች እንደሆኑ ነው የመረጃ ምንጮቻችን እየገለጹ ያሉት። ራውዳ፣ በእኔ በኩል ለዚህ ሰዓት ያሉኝ መረጃዎች እነዚህ ናቸው። ምናልባት በሌላ በአስተያየት የሚመልጣበት ካለ መልሳለሁ። አመሰግናለሁ በሌ። በእኔ በኩል ያሉ መረጃዎች ደግሞ ዓለም አቀፍ የቀይ መስቀል ማህበር ሰሜን ኢትዮጵያ ውስጥ መንግስቱ ምንይል የተባለ የኢትዮጵያ ቀይ መስቀል ማህበር አምቡላንስ ሹፌር ተገድሏል ብሏል። ድርጅቱ በረድኤት ሰራተኛው ሞት እጅግ ማዘኑንና መደንገጡን ነው የገለጸው። ሹፌሩ የት ቦታ መቼና በምን ሁኔታ እንደተገደለ ግን ድርጅቱ ለጊዜው አልገለጸም። የሰሜን ኢትዮጵያ ጦርነት ከተጀመረ ወዲህ ትግራይ ውስጥ የተገደሉ የረድኤት ሰራተኞች ብዛት 35 መድረሱን የሰብአዊ መብት ተሟጋች አስታውቋል። ሌላው መረጃ ዓለም አቀፉ የፍልሰት ድርጅት ባለፈው ሰኔና ሐምሌ በኢትዮጵያ የተፈናቃዮች ቁጥር ከመጋቢትና ሚያዝያ ከነበረው በ43600 ቀንሶ እንደነበር ገልጿል። በሰኔና ሐምሌ የሀገሪቱ ተፈናቃዮች የትግራይ ተፈናቃዮችን ሳይጨምር 2.7 በላይ ሚሊየን እንደነበር ጠቅሷል። ሪፖርቱ በጠቀሰው ጊዜ 2 ሚሊየን ተፈናቃዮች ወደ ቀያቸው በመመለስ ላይ እንደነበሩ ተገምቷል ብሏል። ነገር ግን በክልሉ ባለው አስቸጋሪ ሁኔታ ሳቢያ መረጃው በሪፖርቱ ባያካትትም በትግራይ ከ1 ሚሊየን በላይ ሰዎች ተፈናቅለዋል ሲልም ነው ግምቱን ያስቀመጠው። ሌላው መረጃ ኦፌኮ መንግስት በኦሮሚያ ክልል በተለያዩ ቦታዎች በሚፈጸማቸው የአውሮፕላን ድብደባዎች በርካታ ሰላማዊ ሰዎች ተገድሏል ሲል አዲስ ባወጣው መግለጫ አስታውቋል። እንግዲህ ኦፌኮ የድሮንና የተዋጊ አውሮፕላን ድብደባዎችን ተፈጽሟል ያለው በተለይ በምስራቅ ወለጋና በምዕራብ ሸዋ ዞን አንዳንድ ወረዳዎች ነው። ኦፌኮ ዓለም አቀፉ ህብረተሰብ መንግስት የአውሮፕላን ድብደባው እንዲያቆምና ቱርክ፣ ኤምሬቶች፣ ኢራንና ቻይና ለመንግስት ድሮኖችን ማቅረብ እንዲያቆም ግፊት ያደርግ በማለት ጠይቋል። አፍሪካ ህብረት፣ አውሮፓ ህብረትና አሜሪካ ኦሮሚያ ውስጥ ለሚካሄደው ጦርነት ትኩረት እንዲሰጡትም እንዲሁ ጠይቋል። በሌ እንግዲህ እስቲ ላለፉት 2 ቀናት የህወሓት ደጋፊዎች አመራሮችም ሳይቀሩም አዲግራትና አድዋ አካባቢ ድል አግኝተናል ሲሉ እየተሰሙ ነው እና በሌ እውነታው ምንድን ነው? አላማቸውስ ምንድን ነው? ጥሩ ራውዳ፣ የመጀመሪያው ማስተያየት ያቀረብሽ መረጃ ላይ አስተያየት ያስፈልገዋል። ይህኛውም የኦፌኮም ተመሳሳይ ነው። እንግዲህ ኦፌኮ ይህን እያለ ያለው ለምንድን ነው የሚለውም አብሮ ግምት ውስጥ መግባት አለበት። የኦሮሞ ፌዴራልስ ኮንግረስ በቀጥታም ሆነ በተዘዋዋሪ ካሁን በፊት ሲገልጹት የነበረው የኦነግ ሸኔን ጨምሮ ወደ ድርድር ጠረጴዛ እንዲመጡ የሚል ሀሳብ ሲያቀርቡ ቆይተዋል። አሁን እንግዲህ የኢትዮጵያ መንግስትና የህወሓት አማጺ ኃይሎች ድርድር በደቡብ አፍሪካ እየተደረገ ነው። በዚህ ድርድር ውስጥ ኦነግ ሸኔ አለመካተቱ በእውነቱ ትኩረት አለመሰጠቱ ሳያበሳጫቸው አይቀርም እና በዚህ ልክ ጉዳዩ ግምት ውስጥ ገብቶ
ዓለም አቀፍ ማህበረሰብ ትኩረት እንዲሰጠው የሚል ጥያቄ ያቀረበበት ነው የሚሆነው። ኦነግ ሸኔ በርካታ ወጣቶችን እየመለመለ በየአካባቢው ስልጣና ይሰጣል፣ በንጹሃን ላይ ግድያ ይፈጽማል። እንደውም ኦነግ ሸኔ እስካሁን ባሉት መረጃዎች ከመንግስት የታጠቁ ኃይሎች ጋር ሳይሆን ፊት ለፊት ከበርካታ ህጻናት እናቶች ጋር ነው እየተገናኝ ጭፍጨፋ እየፈጸመ የነበረው። ያሁን በፊት ወለጋ ውስጥ የሆነው ነገር በሙሉ ብናስታውሰው ነው። እና በዚህ ልክ የሽብር ጥቃት በሰላማዊ ሰዎች ላይ የሚያደርስ ቡድን ዓለም አቀፍ ትኩረት አልተሰጠውም የሚል ይመስላል ውስጣዊ ፍላጎቱ የመግለጫው። ለማንኛውም መግለጫው በቀረበበት ልክ ማንም ሰው የየራሱን መረዳት ሊወስድ ይችላል። እኔ ግን በዛም ልክ ነው የማየው። ካሁን በፊት ሲያቀርቡት የነበረው ጉዳይ ነው። ይሄ በአገር አቀፍ ደረጃ ለሚከተተው አካታች ድርድር፣ ብሔራዊ ውይይት፣ ብሔራዊ እርቅ በሚሉ ጉዳዮች ላይ ይህንን ጉዳይ አብሮ ትኩረት እንዲሰጥ ነው። አሁን እንግዲህ በኢትዮጵያ ውስጥ በሽብር የተፈረጁ ሁለት ቡድኖች አሉ። አንደኛው የኦነግ ሸኔ ነው፣ ሁለተኛው ህወሓት ነው። ከህወሓት ጋር የፊት ለፊት የጠረጴዛ ንግግር ሲጀመር ከሸኔ ጋር ይህ አለመደረጉ ይህንን ትኩረት እንዲያገኝ የመጡበት መንገድ ይመስለኛል። አብሮ ጉዳዩ የሚታይ ነው። በዓለም አቀፍ ደረጃ ያሉ አውሮፓ ህብረት፣ አፍሪካ ህብረት፣ ሌሎችም ይህን ትኩረት ይስጡልን የሚለው እሱኛውንም አብሮ ለማለት ነው። ወደ ህወሓት ሰዎች ጥያቄ ስመለስ እንግዲህ ዓለም አቀፍ ሚዲያዎችም የኢትዮ ኒውስ የመረጃ ምንጮችም መሬት ላይ ያለው ሁኔታ ወደ መቀሌ ከተማ የመንግስት ኃይሎች እየተጠጉና መቀሌ ከተማ ከበባ ውስጥ እየገባች ነው። ይህንን መቀሌ ከበባ ውስጥ መግባቷና መቀሌ ምናልባት በአጭር ጊዜ በቁጥጥር ስር የምትሆን ከሆነ ድርድሩና የህወሓት ዓለም አቀፍ ጉዳይ የሚያከትም ነው የሚሆነው እና ከመቀሌ ሩቅ አድርገው ጦርነቱን ከመቀሌ ሩቅ እንደሆነ አድርገው ድል እያስመዘገቡ መሆናቸውን ይሄ በድርድሩ ላይ አለን በድርድሩ ላይ መንግስት መሬት ላይ ከፍተኛ የኃይል ብልጫ ወስዶ መቀሌ ከተማን ለመቆጣጠር ጥቂት ጊዜ ነው የቀረው የሚለው የነ ዘ ኢኮኖሚስት ዘገባ፣ ቻናል 24 እያቀረቧቸው ዘገባዎች አሉ። እነዚህን ለማስተባበል ከመቀሌ ሩቅ ቦታ እንደውም ድል እያስመዘገብን ነው የሚለው የደብረ ጽዮንም የታደሰ ወረደም ትላንትና የመቀሌ ቀድሞ መቀሌ ዩኒቨርሲቲ ፕሬዚዳንት ክንድዬ ገብረ ህይወትም ሲያቀርቡት የነበረው ይህንን ነው እና አለን ለማለት እንዳትረሱን፣ መሬት ላይም ድል እያስመዘገብ ነው ለማለት ነው እንጂ መሬት ላይ ያለውን ሁኔታ በውል የምንረዳው ነው። ወደ መቀሌ ነው ሁሉም አቅጣጫዎች እየገሰገሱ ያሉትና ምናልባት በአጭር ጊዜ መቀሌ ነጻ የመውጣት እድል ይኖረዋል። ከዛ በኋላ የሚሆነውን አብረን የምናየው ነው። አመሰግናለሁ በሌ። የተከበራችሁና የተወደዳችሁ የሚዲያችን ተከታታዮች ለዚህ ሰዓት የተመረጡ ወቅታዊና ሰበር መረጃዎቻችን የተከታተላችሁትን ይመስል ነበር። በሌሎች ወቅታዊ ጉዳዮች እንዲሁ የምንገናኝ ይሆናል። በያላችሁበት ጤና ይስጥልን።